የፖለቲካ ፓርቲዎች በየምርጫ ጣቢያው ታዛቢዎች ወኪሎቻቸውን አስቀምጠው ጉዳዩን መታዘብና የማየት ችግር ካላቸው ያን አስመዝግበው ወደ ፍርድ ቤት የሚሄዱ ከሆነ ያስመዘገቡትን ሰነዶቻቸውንም ይዘው ክርክራቸውን የመቀጠል መሰረታዊ መብት አላቸው። በዚህ ረገድ አብዛኛው ክልል ጥሩ የሚባል ሁኔታ ላይ አለ። ነገር ግን በሁለት ክልሎች አማራና ደቡብ በጣም አሳሳቢ በሆነ ደረጃ፣ በአንዱ አፋር ክልል በመለስተኛ ደረጃ ከፍተኛ ስጋት የሚፈጥር ሁኔታ መመልከቱን ምርጫ ቦርድ አስታውቋል። አማራና ደቡብ ክልሎች ላይ ፖለቲካ ፓርቲ እጩዎች ወኪሎቻቸውን ከቦታ ቦታ በፈለጉበት አግባብ መንቀሳቀስ እየቻሉ እንዳልሆነ፣ ድብደባ እንደተፈጸመባቸው፣ ባጅ እየተቀሙ እንደሆነ፣ ወደ ጣቢያው ሊጠጉ የማይችሉበት ሁኔታ እንደተፈጠረ እንደሆነ እጅግ በጣም ብዙ አቤቱታ ለቦርዱ ቀርቧል። አቤቱታው ከገዢው ፓርቲ በስተቀር ከሁሉም ፓርቲዎች ላይ ነው ቦርዱ የቀረበው። የክልሎች አስተዳዳሪዎች ይህንን ችግር እንዲያስተካክሉ እና እንዲፈቱ ቦርዱ አሳስበዋል። ቦርዱ ችግሩ ካልተፈታ የምርጫ ሂደቱና ውጤቱ ታማኝነት ችግር ላይ እንደሚጥለው ሊታወቅ ይገባል ብለዋል። ምርጫ ቦርድ ክልሎቹ በአፋጣኝ ማስተካከያ እንዲያደርጉና የታችኛው አስተዳደር ክፍል በተጨማሪ አንዳንድ ጊዜ ህግ አስፈጻሚዎች በፖለቲካ ፓርቲዎች ወኪሎቻቸው ላይ በእጩ ወኪሎቻቸው ላይ የሚፈጽሙት ከህግ ውጭ የሆኑ ድርጊቶች አሁኑ እንዲቆሙ ሲል በጥቅ አስገንዝቧል። በአዳማ የምርጫ ሂደቱን ለማወቅ በመሞከርና የምርጫ ጣቢያ የጦር መሳሪያ ይዘው በመገኘት የተከሰሱ ሁለት ግለሰቦች በእስራትና በገንዘብ ተቀጡ። አንደኛው ስንታየው ኡርግዬ የተባለ ግለሰብ አባገዳ ክፍለ ከተማ ኦዳ ቀበሌ ምርጫ ጣቢያ የጦር መሳሪያ ይዘው በመገኘቱ በአዋጅ ቁጥር 1177/2011 ዓ.ም የተቀመጠን ክልከላ በመጣስ ወንጀል ተከሶ በአንድ አመት እስራትና በ5000 ብር ነው የተቀጣው። ሁለተኛ ከማል አብዶ የሚባለው ግለሰብ በምርጫ ጣቢያ 6 ከጠዋቱ 2:40 ላይ ድምጽ ሰጪ መስሎ ድምጽ መስጠት ጣቢያው ድረስ በመግባት ሂደቱን በማወቅ ጥረት ማድረጉ በ8 ወር እስራት ተቀጥቷል። በምርጫ ወቅት ሊኖሩ የሚችሉ ወንጀሎችን ለመመልከት የተቋቋመው የአዳማ ወቅታዊ ጉዳዮች ችሎት ነው ግለሰቦችን በእስራትና በገንዘብ እንዲቀጡ ውሳኔ ያስተላለፈው። ወይዘሪት ብርቱካን ሚደቅሳ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጀሞ 28/14/42 የምርጫ ጣቢያዎች ተገኝተው የምርጫ ሂደቱን ገምግመዋል። የምርጫ አስፈጻሚዎች የምርጫውን ትክክለኛ የድምጽ መስጫ ወረቀት ለማስተማሪያነት ሲጠቀሙ ወይዘሪት ብርቱካን ተመልክተው እርምት እንዲደረግ አድርገዋል። ሌሎችም የተመለከቷቸውን ክፍተቶች ሲያስተካክሉ ነበር። በሌላ በኩል በምርጫ ጣቢያ 42 ዘግይቶ ነው የተከፈተው። እንደ ታዛቢዎቹ ገለጻ ከሆነ ጣቢያው ዘግይቶ መከፈቱ መራጮችን አጉላልተዋል። ከላይ በተገለጹት ምርጫ ጣቢያዎች ረጅም ሰልፍ መኖሩን በአካል ተገኝተን ተመልክተናል። በሐዋሳ በአንዳንድ የምርጫ ጣቢያዎች የተከሰተውን የድምጽ መስጫ ወረቀት እጥረት ለማስተካከል ጥረት መደረጉን በምርጫ ቦርድ የሐዋሳ ከተማ ምርጫ ክልል አስታውቋል። የተላከው ወረቀት ሙሉ አለመሆኑን ተከትሎ ነው ችግሩ የተከሰተው። በሐዋሳ ከቀን ጀምሮ በአብዛኛው አካባቢ እጥረት ተከስቶ ነበር። በአሁን ሰዓትም ሙሉ በሙሉ እጥረቱን ሊቀርፍ በሚያስችል የቁሳቁስ አቅርቦት መከናወኑ ተገልጿል። ድምጽ መስጫ ወረቀቱ ከአዲስ አበባ በሄሊኮፕተር መርቶ ነው በየምርጫ ጣቢያ እየተሰራጨ ያለው። ህዝቡ በምርጫ ጣቢያ በመገኘት ድምጽ እንዲሰጥ ጥሪ ቀርቧል። የዛሬ ዓመት በተካሄደ ህዝበ ውሳኔ 10ኛ የፌዴሬሽኑ አካል በመሆን በክልልነት በታዋቂዋ ሲዳማ ክልል ድምጽ የመስጠት ሂደት ቀጥሏል። ክልሉ ርዕሰ መስተዳደር ደስታ ሌዳሞ በሐዋሳ ከተማ በቡታታ ምርጫ ጣቢያ ተገኝተው ድምጽ ሰጥተዋል። ድምጽ በሰጡበትም ሰዓት ባደረጉት ቃለ መጠይቅ ህዝቡ በነቂስ ወጥቶ ድምጽ እየሰጠ እንደሆነ ገልጸዋል። የዘንድሮ ምርጫ ካለፉት ምርጫዎች በተለየ መልኩ ዜጎች በነጻነት የፈለጉትን መንግስት የሚመርጡበት እንደሆነ ነው ርዕሰ መስተዳደሩ የተናገሩት። የውስጥም ሆነ የውጭ ኃይሎች ይህንን የምርጫ እንዳይሳካ ሲሰሩ ነበር ያሉት ርዕሰ መስተዳደሩ ያሰቡት ሳይሆን ቀርቶ ታሪካዊ ምርጫ በማከናወን ላይ ነው ሲሉም ለኢቢሲ ተናግረዋል። ከ37.4 ሚሊዮን በላይ ዜጎች ድምጽ የሚሰጡባት 6ኛ ሀገራዊ ምርጫ በተለያዩ የሀገሪቱ ክፍሎች ከጠዋቱ 12 ሰዓት ጀምሮ እስከ ምሽቱ 3 ሰዓት በመካሄድ ላይ ይገኛል። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ጅማ ዞን ጎማ ወረዳ በሻሻ ተገኝተው እየተካሄደ ባለ ሀገራዊ ምርጫ ላይ ድምጻቸውን ሰጡ። ጠቅላይ ሚኒስትር አብይ አህመድ በሻሻ ከተማ በሚገኘው ጎማ 2 የምርጫ ክልል በሻሻ ሶኬ ምርጫ ጣቢያ ተገኝተው ነው ድምጽ የሰጡት። ጠቅላይ ሚኒስትር አብይ በወቅቱ በሰጡት መግለጫ ምርጫው በብዙ መልኩ ልዩ ነው፣ በዚህ ምርጫ መንግስትና ህዝቡን አምነው የተወዳደሩ የፖለቲካ ፓርቲዎች በሙሉ ክብር ይገባቸዋል ብለዋል። ቢያሸንፉም ባያሸንፉም በዚህ ምርጫ ከውጭ ያለውን ጫና አንሰማም በማለት በምርጫ የተሳተፉ ኃይላት ሁሉ ክብርና ምስጋና ይገባቸዋል ሲሉም አክለዋል።
ምርጫ ቦርድ እንደ አዲስ የተቋቋመ እንደመሆኑ በየቦታው የሚያጋጥሙ የሎጂስቲክ ጉዳዮችን በቀር ከሞላ ጎደል በጣም ጠቃሚ ምርጫ የተካሄደ ነው። ቀጣይ ውጤቱን በጋራ የምናየው ይሆናል ብለዋል። በጎማ ሁለት የምርጫ ክልል ሁለት የፖለቲካ ፓርቲዎቻቸው ለተወካዮች ምክር ቤት በጠቅላይ ሚኒስትር አብይ ጋር እንዲፎካከሩ ማቅረባቸው ይታወቃል። በምርጫው ክልሉ ላይ ያሉ ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና እናት ፓርቲ ናቸው እጩዎቻቸውን ያቀረቡት። በዚህም መሰረት አቶ ካሊድ ጀማል ሀይደር የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን ወክለው በእጩነት የቀረቡ ሲሆን፣ አቶ ዳግም ዋሪሶ ካዎ ደግሞ እናት ፓርቲን ወክለው ነው በእጩነት የቀረቡት።